የሰነበታችሁ የሀገረኛ ቲቪ ፕሮግራም ታዳሚዎች፣ የሀገረኛ ቲቪ ፕሮግራም የዛሬ እንግዳ እስቲ ግባና ናስቲ ግባ ሮጥ በልኝ ሰዓት የለንም እኮ። ጥራስልኝ እንደምናላችሁ። 6 ሰዓት ሆኗል። በኤቢሲ አቆጣጠር እንኳን አሁን የዜና ዝግጅት የምናደርግበት ነው እንጂ ያው ዜና 7 ሰዓት ነው። ለማንኛውም ዛሬ ዜና ማስታወቂያ ማርልም እውነት ነው። ልክ ነህ። ግን እንግዳ ነህ ሲባል ሰምቼ ነበራል። አይ አንተ ነህ እንግዳ? ኖ ኖ አንተ ነህ ነው ስምህ? ልክ ነኝ። እውነት ነው። ግን በሰው ቤት ባለ ከራከረ ነው እንግዳ ነኝ ቢኖ የተከበራችሁ ተመልካቾቻችን ዝርዝሩ ይላችሁ መጣ። እኔ መዝገሙልልኝ። ብዙ ጊዜ መድረክ በመምራት በመጠየቅ ዘገባዎችን በማንበብ ስለነበራችሁ ለምዶባችሁ ነው መሰለኝ። እኔም ጎዳ ነው። አንተዬ እስቲ ባንተ አንደበት ግለጽልኝ። አንድ ሰው ስለ ራሱ ከሚያወራ ሌላ ሰው ያወራለት ይችላል ይባላል። ያቺን በማሰብ ዝግዝግ አድርጌ በመናገር ዝግጁ ነኝ። ምንም ችግር የለው። አንተነህ ያው እንዳልኩ በጣም ከጓደኝነት አልፎ የቤተሰብ በቃ ይሄ የወንድምን አይነት የቤተሰብ እዚህ። አንቲ ስራውን በጣም ያከብራል። ለስራው በጣም ትልቅ ክብር ይሰጣል። በዛው ልክ ደግሞ አንዳንድ ያው መቼም ሁሉም ሰው የሆነ ነገር ይሰጠዋል አይደለም በህይወቱ። እና በጣም ፍጥን ያለ ልጅ ነው። ዛሬ እንደዚህ እጁን ሰብስቦ መቀመጡ በጣም ፈጣን ልጅ ነው። ግን ፍጥነቱ ምንድን ነው ሞር አሁን ስራ ላይ ምንም ችግር አይፈጥርበትም። ፕላስ ደግሞ እንዳልኩ አንዳንዴ ልክ የሆነ ነገር ሲኖር ያችን ምክንያት ትሆንና ሌላ ነገር የምታበላሽብን ነገር ይኖራል። ግን እሱ ሞር ፍጥነቱ ይበልጥ ስራውን ኤፌክቲቭ እንዲሆን እንዳረገው አሁን እኔ እንዳልኩ በተለያየ እንደማየው ማለት ነው። እና ዛሬ እጅ ማጣመሩን አት ያልኩ ነገር ላይ በቤተሰብ ደረጃ ስንሄድ እሱ ወንድም የለውም እህት ነው ያለው። እኔም ወንድም የለኝም እህት ነው ያለችኝ። ሁለታችንም አንዳንድ እህት ነው ያለን። ስለዚህ ወንድማማቾች ነን። ከዛን ጓደኛሞች ነን። ከዛን የስራ እና የሙያ ባልደረቦች ነን ማለት ነው። ከዛ ውጭ የኔም ባህሪ ፈጣን፣ በጣም ፈጥን ያለው ብዙ ነገሮች ላይ የማደርጋቸውና የማስባቸው ነገሮች በጣም ይቀዳደሙብኛል። የእሱ ደግሞ በጣም ተቃራኒ ነው። በጣም ተረጋጋ። ምንድን ነው መሳሪያ መስጠት የሚችለው ብትለኝ፣ ለምሳሌ ከተማ ውስጥ ያለውን ነገር ብንመለከት፣ መኪና ሲነዳ ክላክሱ፣ ጩኸቱ ምናምን እሱን አይረብሸው፣ እሱ ምንም አይመስለው። የኔም ፍጥነት በጣም አቻችሎ የሚሄድ ሰው የኔም ፍጥነት እንዳለው የተለየ ስህተት አልሰራም። ግን ስራ ላይ ያው አንዴ ከገባን ገባን ነው። ስራ ላይ እሱ ያከብራል። ሞር ደግሞ የበለጠ ደግሞ ሰዓት እሱ ያከብራል። ሰዓት ላይ በጣም ነው ፈረንጅ በለው፣ በጣም ነው የሚለው። አሁን ራሱ ሲሳ ነው የመጣ ኤግዚቢሽን መድረክ እናንሳ። ቅላጬ ባንድ እናስተዋውቅ። ቴክኒካ አክሱማይት ላስማይ አሉ። በነገራችን ላይ እንደው ያው እኛም ሳናመሰግን ዘው ብለን ገባን። እንደው ይበልጥ ታዳሚዎቹንም ዘና አድርገን ለመግባት ብለን ነው እንጂ እውነት ለመናገር እኛም ይሄን ያህል አስበህ እኛን አክብረህ እዚህ መድረክ ላይ ስለጋበዝከን ለአንተም ትልቅ የሆነ ክብር አለን። ያው ሀገረኛ ነው ፕሮግራሙ፣ ስሜቱም ደስ ይላል። የባህል ልብስ ነው የለበስነው፣ ድባቡ በጣም ተመችቶናል። ስለዚህ እኛም ብቻ ሳንሆን በእርግጠኝነት ይህን ፕሮግራም የሚታደሙት ሁሉ ዘና እንደሚሉ ተስፋ እናደርጋለን። እንደው ሳት ብለን የማይሆን ነገር ተናግረን ከሆነ አስቀድመን ይቅርታ እንጠይቅ። አንዳንዴ ጨዋታ ላይ ሲኮን ሳይታሰብ ብዙ ነገር ሊወራ ይችላል። እንዳልከው ስለ ኤግዚቢሽን ካወራን ይበልጥ ያገናኘን ኤግዚቢሽን ስለሆነ ኤግዚቢሽን እውነት ለመናገር እኛን በቃ እንዴት አድርጌ ልንገል፣ በጣም ኢንተርቴን የሚያደርግም ነገር ስላለው በዛው ልክ ብዙ የሚፈትኑ ነገሮች አሉ እና እኛ በቻልነው መጠን ከባክስቴጅ ሆነን እንዲህ ብንል እያል ያው ሪሄርስ የምናደርገው ነገር አለ፣ የምንነጋገረው ነገር አለ እና ያን ነገር መነጋገራችን በጣም ጠቅሞናል። በዚሁ ደግሞ በእርግጠኝነት ማንሳት የሚገባን ደግሞ የሙያ አባታችን አለ፣ ቢኒያም። ከዚህ በፊትም ያንተም እንግዳ ነበር አይደል? እና ከፍተኛ የማስታወቂያ ባለሙያ ነው። ኤግዚቢሽን ላይም ብዙ ሰዎች እንደዚሁ ያውቁታል። በጣም ብዙ ነገር ጋይድ አድርጎናል። መጀመሪያ ስንሰራ እሱን ነበር ያገኘ ነው፣ ሁለታችን የመጀመሪያ ጊዜ ስንሰራ እና ያንን ስንሰራ ያው እንዳልኩ ብዙ ነገር ከሱ ተምረናል። ቢኒያምን እኔ ከነ ሙሉ ማዕረጉና ክብሩ ሻምበል ቢኒያም በቀለ የማስታወቂያ ባለሙያ ነው። ድምፁ እንዴት እንደሚያስገመግም ታውቃለህ። የሆነ ነገር ሲፈጠር እሱ ችግሮችን የሚቆጣጠርበት መንገድ በጣም ይገርመኛል። እንዲህ ደግሞ ብታረጋት እና የኔን ፍጥነት ቢኒያም ከመድረክ ጀርባ አንቷን ይላል። ቢኒያም በቃ ጋይድ ያደርጋል። ልክ አልፍም ስተት ለራሱ ነው የሚጠቅመው። እና ብዙ ነገሮች አሉ። ቀደ ይሬ እንዳለው መድረክ ጀርባ ብቻ አይደለም የምንዘጋጀው። በነገራችን ላይ ዳሬ ጨርሰን ስንወርድ ነገ ቤት እየሄድን ሰፈራችን አንድ ነው፣ ሰሚት ኮንዶሚኒየም እየሄድን መኪና ውስጥ እያወራን እንኳን ነገ ምን እንልበስ ወሬያችን የመጀመሪያ አጀንዳ የነገ ዛሬ ጨረስን፣ ስለ ነገ ነው የምናወራው። ሁሌ አፕሪሺየት ዛሬ የሰራነውን ስራ ስንጀምር በቃ በዚህ እንደዚህ
ያን ነገር ለቢኒ እናሳውቀው ቢኒ አይና ቆንጆ በቃ ጥሩ ሰርታችሁታል በቃ እናላ ባክስቴጅ ብዙ ጊዜ ተገናኝተናል ይሁዋ በሰራን ሰዓት አብዛኛው ጊዜ አብረን ነበርና ጨዋታ ነው ሳቁስ ባንዱን ስናስተዋውቅ ያው ታውቃለህ እኔ በጣም ኢትዮጵያ ውስጥ ባንዶች መሳሪያ ተጫዋቾች ተገብን ክብር እና እውቅና ስለማይሰጣቸው ነው ማስተዋውቀው አሉ ከባንድ ባንድ ይለያያል አሁን ቅላጼ ባንድ አሃዱ ባንድ አክሱማይት ባንድ በጣም ደስ የሚሉ በቃ ያከብራሉ ሳስተዋውቃቸው ያንዳንዱ መሳሪያ ተጫዋች የራሱን ሶሎ ይጫወታል ድራም ቤዝ ሊድ ትራምፔት ሳክስፎን ሁሉም ይጫወታል ድራም ቤዝ ምናምን ብለህ ሲሄድ የመጀመሪያ አገናኛችሁ ነበር እኔ እናንቲን ያገናኘን በፊት ምናዘጋጀው ሚሳበሻ የሚባል የቁንጅና ውድድር ፕሮግራም ነበርና ከዛ ፕሮግራም ያው እንዳልኩ መጀመሪያ ሃይ ስኩል ስንማር ያው እኔ ታላቁ ነኝ ከኔ እኩል መመለጡና አጥቲ ታላቁ ነኝ ያከብረኝ ይገባል ያ ረጋጃል ከታከብረኝ ይገባል እና ያው በትምህርት ቤት እንተዋወቃለን እንዳልኩ ያው የሆነ ሰላም መባባሉ አለ በጣም አው ተፈሪ መኮንን ስንማርና ሚሳበሻ የሚባል የቁንጅና ውድድር ነበርና ያው ከኛ ጋር አብሮ በበላይነት ያዘጋጀ ነበር ሄኖክ ታደሰ የሚባል በጣም ቤስት ጓደኛችን ዛሬ እዚህ መሃል ወይም እዛ ጋር ብቻ መኖር ያለበት ልጅ ነው አሜሪካን ያለው አሁንና ያን ስናዘጋጅ ያው እንትና አንቲ የሳይኮሎጂ ኮርስ ሰጣን የባህል ኮርሶች እንደዚህ በቃ እንትሉ ላይ ይበልጥ እሱም ትልቅ ፓርቲሲፔሽን ነበረው እኛም ፕሮግራሙ ማዘጋጀት የመድረኩን መምራት እነሱ ስራዎችን እንሰራ ነበርና ልክ ፕሮግራሙ ወደ አየር ሲወጣ ወይም ደግሞ ያው ቦታው ላይ ፕሮግራሙ ሲቀርብ እኔና አንቲ ያን ተቃብለን መድረክ የመስራት አጋጣሚ ያገኘን እኔ በእንትሉ ላይ የክብር እንግዳ ሆነን የሚመጡትን ሰዎች ፕሮፋይል ቶይ ቼክ ነው ምንም የሚቀር ነገር የለም እናመሰግናለን በረካ ጀባብ በየግላችን የመድረክ ልምድ ነበረ እሱም የራሱ የሚሰራቸው መድረክ ስራዎች ነበሩ እኔ ደግሞ ከሃይ ስኩል ጀምሮ በተለይ ባህር ዳር ዩኒቨርሲቲ ተማሪ እያለሁ መድረክ መራ ነበር ባህል ማዕከል ያንም ልምድ ነው ይዘን ያገናኘ ነው ማለት ነው እኔ በወቅቱ ሬዲዮ ፋና ሰራ ነበር የአሁኑ ፋና ብሮድካስቲንግ ኮርፖሬት ዜና ክፍሉ ስለምሰራ የተለያየ ልምድ አለን እሱ ሞሮፍ ይበልጥ መድረክ መምራቱና ማስታወቂያ ነው እኔ ዜና ማንበቡና መድረክ መምራቱ ሲገናኝ በጣም እንናበብ ነበረ ለዚህ ነበር ድምፁ አይነገር ድምፁ ሌላ ድምፁ የቢኒን ድምፁ የተለየ ነው ከዛን ያው አንዳንዴ በቃ ይገርማል ብቻ አወራን ጨረስን ስንወጣ በቃ ለመጀመሪያ ለራሳችን የሚሰጡ አድናቆትን ማለት ነው አሪፍ ሰርተናል ስትል ከዛ ዝም ይሰጣል የልጅነት ሁኔታቸውን ብናነሳ ያንቲኝም በራሱ ለቤተሰብ የሚያደርገው ሁኔታ አለ ይርኒም በራሱ የሚያደርገው ሁኔታ አለ ግን አንድ አይነት ስሜት ነው ያለው ካንቲ የልጅነት እሺ ዜና ያስመስል ታደርግና ለቤተሰቦች ታነባለ ማታ ማታ አዎ እኛ ቤት ዜናና ምግብ ክብር አባቴ በተለይ ግበካ አየ አባቴ በጣም ያለ ምክንያት ይችላል ዜና የተወራ ወይ ምግብ የተበላ ሲታ ዝምበል ዜና እንስማ ነው የሚለው አባቴ እና እንግዲህ ሬዲዮ ፓናሶኒክ እና ሻል ፓናሶኒክ በነበረችው ሬዲዮ ጀምሮ ቴሌቪዥኑም ሲገዛ ላይ ያሳውዛሉ ቴሌቪዥኑ ተገዝቶ ግቢ ውስጥ ጨፍር ፖሊሲ ጋር መታገል ሁሉ ያሳውዛል እና ምሽት ቲቪ ሮ ሳል ያደርግና በረዳረግ አብሳት ይያሉና ጧት ስነጣ ነው ከንቅልፍ ቲቪው ጠፍቷል ግን አለው የቲቪው ጠረጴዛው ላይ ነው መገደጃ ገልጬ ያዩትና ሬዲዮ ውስጥ እንሰማቸው ድምጾች ዜና ፋይል
እነ ብርቱካን አረገ ወይ እነ ምናላችሁ ስማቸው እነ ያደረ አዲስ እነ ሸቱ ገለቱ እነ ጸጋይሽ ወሺ በጣም መቃኔ ምን አይነት ሰዎች ናቸው ሁሉ እስከም አላልኩም ቀደም ያልኩ የታዲያ መረጃ ሰው አይደል አንድ ቆም ግዘን ማለት ይሉስ ነው የሚያቀርቡት ዘገባ ትንታኔዎች በጣም በጣም ነበር ኢምፕሬ ከቴሌቪዥን እና ሃይለራጉል ታደሰነ ሻምበል ግዛው ዳኝ ደስ ብሎ የሚመጣ ራስልኝ ብሎ የቻቢያና የኤርትራ የኢትዮ ኤርትራ ጦርነት ዘገባ ነጌታቸው ኃይሉ ከጦር ሜዳ ጽፎ ዓለም ነዋስ የሚተርክበት መንገድ ሪፖርታጅ ነግርማያን የሚሰሩት የውጭ ዜና ነግርማ ደገፋ ካድማስ ባሻገር የሚያዘጋጁበት ትንታኔ እንዴት አይነት ውስጤ ኩንዴ ነበር ምንድነው እሱ ነገር አለ ሌላው ከፓርላማ በጣም ጥጭ ብየማዩ በዛ ድሜ ነው 7ኛ 8ኛ ክፍል ከፓርላማ ቁጭ ብየነው ፋዘር አንዳንድ የእጅል አይነሳም ይሄንባ ደርሻ ላይ በጣም እየተሳብኩ እየተሳብኩ ስመጣ የአዲስ ዘመን ጋዜጣ በመቀስ ከመርጎ ወጭ እናና ያገር ውስጥ እንትናርጌ የፋዘር ከረባት አለች አንድ ቡኒና ተቃጠቆ ሷራርጌ ዛብስ እዚህ ስርከቶ እንድጨር ባይዞ ማይክ ደሞ አለች በነገራችን በቆሎ ቆሮቆ እንዳንዲ ተቀመጠ ማይክ ግድ ዋየርለስ ነች መስታወታል እንግዲህ ያመጣትና መስታወት ምናምን ቁጭ ወይ በፊት ኢትዮጵያ ቴሌቪዥን ነበር የሚባለው አሁን ላይ ቢሲ ትራንስሊንክ ከኢትዮጵያ ቴሌቪዥን ሰዓቱን ዜና ልጀምር እንዴ እንደገና ምናምን ላይ ካሜራ ማን እንዳለ አይደል ላይቱ አፖሎ ያርቦለ ስልሰው ሲበራል ቀንም ማታም እንደ ቤት ይበራል ኪዛራ ቆለ ነበር ያኔ ነገር ሲናረባለው ወራት ወራሳል እና በቃ አንዳንዴ ማዘ ምንድነው አትምትጮ ምናምን ለያለሽ ከውስጥ ወደ ፋዘር ሳይና ግን በጣም የጀመርኩት በነገራችን ላይ ኢትዮጵያን ሄራልድ ላይ እንግሊዘኛ ዜና በማንበብ ነበር። በነገራችን ላይ እንግሊዘኛ ኒውስ ማንበብ የጀመርኩ በቃሌ የሸመደርኩ ማንበብ የጀመርኩ አራተኛ ክፍል ያለ ነው። አራት ቲቸር አለማየሁ የሚባል ነበር ኢየሩሳሌም ተስማር እሱ ይወጣ ለተማሪዎቹ ላይ ያሳይ ነበር ሲያምብ በቃሌ Hello everyone, this is ETV News. I'm Anthony Dukes in the news. In the headline, I'm going to tell you. I'm going to tell you. Hello everyone, hello watcher, hello viewers. ምናም ለሚገባበት እናም ያሳውቅበት መንገድ ወደዛ ነበር መሰለኝ። እና አባቴ አንደን እሲና ዜና ምናም ይለይ ነበርና ለጓደኞች ለአባቴና ለጓደኞች አዎ ቤተሰብ ሲመጣ አስያምብላችሁ ምናምና እንትኔ ናዩ ግን ያው አባቴ በኋላ ላይ እናነሳዋለን ደስ አለው ለማሰለ ደስ ያለው ቺካ ሙዚቃ ከበሬስ ምን እንደውታ ይፈልጋል ታንዲ ደጣ ይዞ ቆጠራ በዚሁ አጋጣሚ በጣም እናመሰግናለን ችርሰምና የነይኒ መብትሰብ ላይ እናቱን እየተከተለ ጓዳ ሶዴፍቲቪ እየተጋጨ ቆይ ልበልሽ ነገር ያነብራና ያንተንም ትስተናል ለከናው እኔም የዛይነት ነገሮች ነበሩ ያው የኔ አባትና እናቴ አስተማሪዎች ናቸው ያው ነበሩ ያው ልጆች ሲያስተምሩ ወይም ደግሞ እንት ላይ ትምህርት ቤት ላይ ሲሆኑ ልጆች የሚፈልጉት ነገር እንዲያወጡ እንባላቸው አዎ በጣም ያበረታታሉና እንደውም እንደው ከተነሳ ያቀር እቺን ብዬ ለወደዛ ለለፍ ጥላሁን ዘውገ እና ሰለሞን ጡመልሳን ያው አውቶሞቲቭ ጆርናል ላይ የሚሰሩት እነሱ ያው እንትን ብለዋል ማን ፋዘር አስተምሯቸዋል እና ፋዘር ሲያስተምራቸው ይሄ ሳይንስ ነበር የሚያስተምረው ፋዘርና የእንትን ሰርኪዩት የቺ ኤሌክትሪክ መብራት እንትን ብሎ ማብሪያ ማጥፊያ የምትለዋን እሷን ነገር አሳይቷቸው ያው ብዙ ጊዜ እንደው አጋጥሞላችሁም ከሰራን እቺ እንትን ላይ እንጨት ላይ የሆነ ጣውላ ላይ አርጋ አይደለ መስመሯን ገመዷን ዘርግተ ትንሿን አምፖል አርገ ሰርተሳ ያለ መስመሩ እንዲታይ ፈለገውና ያው ይሄን ነገር ሰርታችሁ እንድትመጡ ተባሉ ያው ይሄን ጥላሁን ክፍል ያኔ ማለት ነው ፋዘር ሲያስተብራቸውና እነሱ ትልቅ የጭቃ ቤት ግጥም አርገው ሰርተው ማብሪያ ማጥፊያ አምፖል ምናምን አርገው ሰርተው በባሪ ላይ ነው ማንኔ ያደረገ ግን ይዞ ገቡነ ጥላሁን ዘው ገባ ያኔ ልክ ይዘው ስመጡ ፋዘር አስተማሪ ነው ሲያያቸው ያው ልጆቹ በጣም ሳቁ የተጠየቀያችን መስራት ነው ግን ፋዘር እነሱ ከተሰጣቸው አልፈው ያኔ ያህል መስራታቸው ስላስደሰተው ረጅም ሰዓት ነው በቃ ተማሪው እንዳለ ቆሞ ለኛ እንዲያጨብጭብ የተደረገው አለኝ እሱ ሲያወራ ይባላል ስለዚህ ፋዘር ይሄን ያህል ቤት ውስጥ ማን ነው እንዳልኩት ቤት ውስጥ ሞቲቬት የሚያደርጉ ስኮኑ ድረስ በጣም ነፃነት የነበረው ቤት ነበር እንዳልኩ ፋዘር የሆነ ቦታ መዝናኛ ይወስዳል መዝናኛ ቦታ ሄደ ስትመጣ ከጧት ጀምሮ እስከ ማታ ድረስ የዋልከውን ውሎ
ጽፋ ቡና ተፈልቶ ይሄው እዚ ቡና አለ ድግነቱ ታቀርባል ቡናው ተፈልቶ ታቀርባል እና ቆመህ በወረቀት ላይ ጽፈህ ይሄ እንዲ ነበር እንዲ ነተላና ያኔ ነኝ እህት ግን እንዲ ትል ነበር አንተ ነበር ትነደዋለች ነበር ነበር ማለት ሰላም ትንቀጠቀጥ ነበር በቃ አግሮ ይቆላልፋል ምናምን እና ምን ትንሽ ነገር እንታቀርበው ያለውም ሰው ያው ቤተሰብ ሰው ነው ምንም ግን በቃ ያኔ ያህል አልነበረችም እሷ እኔ ደግሞ ጭራሽ የሆነች ነገር የሚያስቅ ነገር ቢኖረው ከሆነች የሆነች ቅመሞች ጨማምሬ ለማቅረብ ሞክራለሁ እና ፋዘር ተጀምሮ ሲጨረስ ድረስ ከማታ ያለውን አይረሳም እዚህ ጋር እንትን ዘለሃል እንደዚህ አድርገሃል ይልሃል እና ያንን ደግሞ በማሰብ አንተ ከሱ አልፈህ የሚያዝናናውን ነገር ጨምረ ለመስራት ስለምናስብ አሁን ያቺ ጥሩ ምክንያት ነበረች ያኔ አሁን መድረክ ላይ ስትወጣ እንዴት አድርገህ ማቅረብ እንዳለብን ስለማዘርም ደግሞ እንዳነሳኸው ጓዳም አብቻ አለቃትም ተከትዬ ሄጄ የሆነ ባገኝ አጋጣሚ ይጽፋለሁ እና መጽፈውን ነገር እነግራታለሁ ተፈሪ መኮንን የሙዚቃ መሳሪያ ለመማር ሄደ የግጥምና ስነ ጽሁፍ ገባ ተፈሪ መኮንን እኔ ከአንድ እስከ ስምንት ስማር በነገራችን ላይ እዚህ አጋጣሚ ማንሳት የፈለገው ነቢዩ ስፈር ነው የሚባል ጣም ወድ ጓደኛ ያለ ሙዚቃ ተጽዕኖ ያሳደርብኝ አንደኛው እሱ ነው። እሱ ጊታር ይጫወታል፣ ኪቦርድ ይጫወታል፣ አርሞኒካ ይጫወታል። ታምነኛለ በዚህ ቦክስና ፌንደር ጊታር ይዞ በዚህ ደግሞ አርሞኒካ ይዞ በዚህ ፔዳል እየሰራ እኔ ቶምቶም ይጫወት ነበር ኮንጋድራ ዜና ታቀርብ ነበር እንደዚህ በጃዝ የታዘበ ዜናዎች እንደሱ አድርገ ነበር የለም በጃዝ እኔ ይኸውልህ እዚህ ላይ ጥሩ ነገር ነጥብ አመጣ 90 ዓመተ ምህረት ኤርትራ ኢትዮጵያን ወረረች ያኔ ነው ትልቁ የስነ ጽሁፍ የጋዜጠነቱ ተስቶ የወጣው እሱ የቴክኒክ ስራውን ይቀዳል ማታ ቤት ቁጭ ብሎ እኔ ጌታቸው ኃይሉ ጽፎ ከባድመ አለምነው ዋሴ የሚተርከውን ደግሞ ቁጭ ብዬ ሰማና ጽፌ ዜናውን ሪራይት አድርጌ ጽፌ ነው ወደ ጥናት እንደገና መጋበው። ጠዋት ተማሪዎች ሙሉ እዛ ኢየሩሳሌም ትምህርት ቤት ሰልፍ ላይ ሆነው እነ ቲቸር መላኩ ሰልፍ አስይዘው እኔ አነባለሁ ነብዩ ሽፈራው ቴክኒኩን ይሰራል። ልክ ቀጥ ሳረግ ስዊክ ይለቀት ነው ማይ ሚለው የሙዚቃ ጦርነትና ፋኖ ይገባል። ነገር ግን ጀግናው መከላከያ ሰራዊታችን ያልኩ ቀጥላለሁ ማለት ነው። ያን ነው የመጣው። ስንወጣ ተማሪው በቃ ቆሙ ነው ሜ ከዳይሬክተር ቢሮ ነበር ሚኒ ሚዲያውና ለአይን ይቆም ነበር። 90 ክፍል ተፈሪ መኮንን ስገባ በቴሌቪዥን የማይሆን ነገር ነው ያየሁት። በቴሌቪዥን የማይሆን ድራማ፣ ሰማያዊ ድራማ ቴሌስ ጠባው የሚባል ጎበዝ መምህር ነበርና በሙዚቃ ለማሰልጠን የሚባል አዴ ሄድኩ 92 ዓመት ነው ማለት ነው። ለክስ ሄድ ሰልፍ ወቅ ድራማ ፒያኖ ጊታር ማለት ነው። ከዛ ነፃ ቦታ አይቶ በየሳይ ሌላው ሞልቷል ሞልቷል ሰው ኪቦርድ በተባለ ነው ሙዚቃ ስለዚህ እኔ ዋናው ባንዱን ጆይን ማድረግ ነው ፈልኩት ኤምኤስ ባንድ ሳይ እሻንተስ ምናምን አይ መዝጋል ነው ግጥምና ዜማ ማን የሚለው ባዶ ነው በቃ እኔ አሁን አዳማይ ባንዱስ መግባት እና ከለንቀስስ ሰው እንደሚራገፍ አቃለ ያ በወረት ነው ሰው ይመጣ ብቸኛ በቃ ማሪ ግጥምና ዜማ ተብሎ ማለት ስብሰባ ተጠራል እዚህ አሁን ነው የተመዘገበ ሰው ቀረቀስ ይላል ጥበይም በጣም ጎበዝ ወንበር ነው ከዛን ቀስ ቤት ትራምፔት ደሞ ወልኩች ማንንም አይነካውም ትራምፔት ከዛ ተባውኳ ይቆጣል በቃ ከተመደባችሁበት መሳሪያዎች አትንኩ ስለሚባል ግጥምና ዜማ መሳሪያ አለ ቢዙ ጽፉ ይሄ ጽፋ አይደለም ደረጃ ሲመጣልህ ነው መጽፈው ግጥምና ዜማ እዛ ስለሙድ ሳይ ትራምፔት አለ ሶስ ኮል ፍለች አይ ትያ ወጣል ወጣያ ሳይ ግራንድ ፒያኖ አለ ዲ ዲ ዲ አረጋጉጭ ያለማ ነፍሱን ዳይበታ አጥበቡ ከመጣይ ማለት ያለ አላማይ ግን ድራም ጫወት ዋናው አላማይ ቀስ ያልኩ ድራሙ ማያስ ነበር እና እዛ በጣም ግዜን ሳጠፋ ውጤት ሄሎ ለሀገራችን ፍራሽ ይገለጥ ምን ተገኘ እስቲ የድሮ ማጥምና ያሉት ማጥስ በጣም ከባድ ነው መምሩም አይወደኝ ሲዳውጣ ነው ይዛብ ክፍል ኮሎ ናውጣ ያላ ማጥስ መምሩ ና ነውጣ ተዛዛ ሙዚቃ ነው አስይ ናም ነው አህ ክላቱም ሱዛ ያስተማረ ነው ከሰብ ደክሱ ናም ነው ምንድነው ወየቀሉ ነው አስይ ከሽም እንድቀን ማዘር ቤት ታጸዳዳ ብድግ ሲደረግ እንጨት እንጨት ይሄ የድራም እንጨት እስቲክም ሁለተኛ ይሄ በጎማ በበረኪና ጫፍ በላስቲክ ምናምን ይሰሩ ትራምፔት በይዛለ ጸጋይሽቱ ሙዚቃ አለ አባቴ የቴድሮስ ታደሰ አለ ተከፍቶ ፓናሶኒክስ ከፍቼ ብራስ ሴክሽኑን በደንብ ነበር ምላት አይ አንድ ቀን ፋዘር መጥቶ ሲያጠና
ሙሉው ነው። ሳር ላይ ሙዚቃ ግጥም ስጽፍ አበብዬ ምናምን የሚል ግጥም ነበር። ለመጀመሪያ ጊዜ በህይወቴ ለመጀመሪያ ጊዜ ቀጣይ ፋዘር ያለ መቶኝም እኔንም እህቴንም መቶንም ሰድቦንም አያውቅም። በስርዓት በማሳደግ ረገድ እናቴ ትልቅ ሮል ነበራል። በጣም ትልቅ ሚና ነበራት። እሷ ጋር መጭበርበር ውልፍት የለ እንትን ስትል ተናገር ነው የምትባለው። ስርዓት ነበር። ለመጀመሪያ ጊዜ ግን በውጤት ጉዳይ በትምህርት ጉዳይ ላይ ዝቅ ስል በጣም የመታኝ ፋዘር ነው። ከዛን ተመለስኩ ማለት ነው። ግን እንደዛ ሆኖ አስረኛ ክፍል ለመጀመሪያ ጊዜ ስሜ ያለችበት ግጥምና ዜማ የሰርግ ስራ ላይ ወጣ። ስሜ መዳር ባገር ነው የሚመጻፍኩኝ። ወንደሰና ሄዱ ጉዳ ይባላል። ቀዛ ላይ ስሜ ሳየው በቃ ለየላ አለፋል። ደስ አለ ግን በዛ ገፋው። ግን ወደ አካዳሚክስ በጣም እየገፋ ሄድኩ። የበለጠ ግድም በትምህርት ላይ ጥሩ የሆንኩ የመጣሁት በነገራችን ላይ ከአስረኛ ክፍል በኋላ ነው። እስከ 12 በነበረ ጥሩ ውጤት ነበረኝ። ትምህርት ለተማሪዎች አቅርባ ታቅም እኔ የማረሰው የሆነ ልጅ ነገር ሆነ። ያው ሁሌ የሆነ ጊዜ ላይ መቼም ብዙዎቻችን ጋር ቴሌቪዥን የለም። የሆነ ጊዜ ላይ ትዝለኛለች አራት እግር ያላት ብላክ ኤንድ ዋይት ቲሸርት ታርግ የምትከፍታል። እሱ አሁን ብርቅ የነበረች ሰዓት ላይ ማለት ነው። እና ያው በጣም ታላቅ ነኝ የምልህ ለዛ ነው። እና ልክ የዛ ጊዜ ያው ብዙዎቹ ነው የዛ መጀመሪያ ኤሌመንተሪ ስማር ምስከይዙና ነው የተማርኩት። እና ምስከይዙና የሚማሩት ደግሞ ልጆች ያው ፊልሞች ያያሉ፣ ፊልሙን አይተው ይነግረዋል። እና እኔ ደግሞ ፊልም ላይ የሚያኔ ያው ማለት የለም በምን ታየዋል። እና ስሄድ ዝም ብዬ በራሴ እየፈጠርኩ አወራለሁ። ፊልም ያየሁት ፊልም ብለ በቃ የሆነ ፊልም አለ እንደዚህ ምናምን። እና በቃ ተሰብስበው የምር ልክ ያው ሁለት ሰዓት ሁለት ተኩል አር ክላስ የምትጀምረው ከዛ በፊት ያለው ቀድመን ነው የምንደርሰው። ያው ሰፈርም ቅርብ ስለሆነ ወክ አድርገን ነው የምንሄደው። ቁጭ ላይ የሆነች ኮንትር ላይ ድዋ ልክ ላይ ሰብስቤ ተማሪዎቹን በቃ ፊልም አወራለሁ በፈጠራ ዝም ብዬ በቃ እንዲሁም ምናምን አወራለሁ። እንደዛ ነገር እያልኩ ሁሌ ሳወራ አንድ ቀን በቤትኛ ጋር የምር ሌባ ገብቶ በሩ ክፍት ሆኖ አንድ ሰዓት ተኩል ምናምን ሆኗል እኮ። እኛ እንደዛም አርፍደን አናውቅም ትምህርት ቤት። ያኔ አንድ ከምናምን እኛ ትምህርት ቤት ነን። አንድ ከምናምን ግን የዛ ቀን ተኝተናል። እኛ ፋዘር የለ ሁላችንም ተኝተን ስንነሳ የትልቅ የቆርቆሮ በር ተበርግዶ ጭር ብሏል። እና ያው ሌባ ገብቶ ማለት ነው። ሌባ ገብቶ የሆነ ነገር ሰራርቆ ምናምን ሄዷል። ከዛ ያቺ ደግሞ አሪፍ ሆነች፣ ታሪክ ነች ያቺ። ያው መሰረቁ ያገኘ ሁለተኛ ታሪክ ተገኘ አልኩ ያኔ። ያችንም እንደዚሁ ቀመም አድርጌ ለልጆቹ ሌባ እንዲገብተው ምናምን ልክ እኔ ያስገቧቸው ነው መስለው ሌቦች እንዴት እንደመጡ በሩ እና እንደዛ የማውራት ነገር ነበረ። እንደዛ ነገር እናወራለን። ይበልጥ ግን እንዳልኩ ሞር የምሰራውን ነገር የማደርገውን ቤት ውስጥ ነው። ቤት ውስጥ ላሉት ነው የማቀርበው። ከዘጠኝ ጀምረህ ነው ሙዚቃ የምትማረው። እና እኔም ያኔ ኪቦርድ መጫወት ፈልግ ነበር። እና እኔ ዘጠነኛ ክፍል እና ትምህርት ቤቱንም አልለመድኩትም እንኳን ሙዚቃ መጫወቻው ጋር ሊሄድ አስረኛ የሆነ ሰዓት ላይ ቆይ እስኪ ብዬ ሄጄ ስጠይቅ አይ ከዘጠኝ ካልሆነ መግባት አይቻልም ሲሉ አይ በቃ አንድ ቀን ጀመረ። አንተ ግን ምን መሰለህ አንድ ያንተ ያሰብከውን ሰዓት ነካ አላለፍክማ። ግጥምና ዜማ የለም የግጥምና ዜማ ያልክ ድራም ነካ። ሞላ ካሳን ታውቃለህ? ሞላ ኮንሶል ለእሱ የመጀመሪያ ግጥምና ዜማ ሰርቼለት ነበር። እና እዛ በባንዱ ተጫውቶታል። የአበብዬን አበብዬን መታ አንቺ ጋር አንቺን ብዬ ምናምን ማሩ ሞልቶ በንምቀፎ ምናምን እያለ እሱን ዘፍኖታል ምናምን። ያው በቃ ግን እንትን አለች። እሱ በጣም ጎበዝ ተማሪ ናት አለ። እሷ ታታሪ ናት። እኔም ሲገቡ እሷ እያነበበች ነው። እኔ ሂሳብ ማካፈል ስጠየቅ ትልቅ ወኛ ማለት ነው። ሳስ ነይ ቆይ ቷል ነይ ትባል እሺ ካፈል በቃል ትቴ አያል ለስምት አናጅለኝ